በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በምእመናን ላይ እየደረሰ ያለ ወንጀል በማስቆሙ ረገድ ቤተ ክርስቲያን ኃላፊነቷን መወጣት አለባት ሲሉ በአሜሪካ የካንሳስ ደብረ ሳህል መድኃኔዓለም ቤተ ክርስቲያን መምህር ቀሲስ አስተርአያ ጽጌ ገለጹ። ቤተ ክርስቲያን ለሁለት ሕግ ትታዘዛለች። የመጀመሪያው ሕግ የእግዚአብሔር ሕግ ነው። ያ የእግዚአብሔር ሕግ ከመንግስት በላይ የሆነ ሕግ ነው። ስለዚህ የምድሩ ሕግ እንዲጠበቅም የምድሩ ሕግ እንዳይገሰስ እንዳይፈርስም ታስተምራለች፣ ትጠብቃለች። ነገር ግን የምድሩ ሕግና የእግዚአብሔር ሕግ አይቀራረብም። የእግዚአብሔር ሕግ ጽድቅ ነው። ጽድቅ ማለት ከጀስቲፊኬሽን በላይት ነው። ራቸስነስ ማለት ነው፣ ቅድስና ማለት ነው። መንግስት ራሱ በዋጣው ሕግ መካከል ወድቆ እየተከሰሰ ነው ያለው። አሁን ቤተ ክርስቲያን ኮሌክተር ይኳል የምንለው ምድራዊ ህግ እንዳይገሰስ ትጠብቃለች። ነገር ግን ምድራዊ ህግ ውስጥ ያሉት ደግሞ ወደ ቅድስና እንዲመጡ እንኳን በህግ በታች ሊወጡ ቀርቶ ወደ ቅድስና እንዲመጡ እንታገላለን። ያ ግን ሲሆን አናይም። የምድሩን ህግ እንዲከበር አልቆምም። መንግስት የራሱ የዋጣውን ህግ እንዲያከብርም ጠበቃ አይወልም። መንግስት የሚጠበቅበትን ኃላፊነት ካለመወጣቱም በላይ ወንጀለኞችን አቅፎ በመያዙ በህዝቡ ዘንድ የመንግስት ሚና ትርጉም አልባ ሆኗል ብለዋል። ቤተ ክርስቲያኒቷ የምትለው ከአንድ መንግስት የሚጠበቀው በከለላው ውስጥ በግዛት ውስጥ ያሉ ሰዎች ሲሰቃዩ ማየት የለበትም። ለህዝቡ ዘበኛ፣ ጠበቃ፣ ተከላካይ፣ ጋርድ ነው መንግስት። ግን ያንን አልተወጣም። ስለዚህ አሁን የሁሉ ከሆነ ያ የሚቀጠቀጠው ህዝብ፣ የሚደበደበው ህዝብ፣ የሚገደለው ህዝብ መንግስትም አለ ሊል አይችልም። ዘበኛም፣ ጠበቃም፣ ተከላካይም ቤዛም የለውም ማለት ነው በምድር ላይ። ስለዚህ ይህን መንግስት ትርጉም አልባ አድርጎታል በህዝብ ዘንድ ማለት ነው። ቤተ ክርስቲያን ሰውን የገደለ ፍርድ እንደሚገባው የሚጠይቅ ህግ አላት ነው ያሉት ቀሲስ አስተርአያ። በፍትሐ ነገስቱ ምን ይላል መሰለሽ? ወለዘይ አገበር ወከመልክ ለመኮነ ዘአገበር ወመኮንን ውቱ ለአይ አልዎ ተዳበላይ ነው። ይህ ማለት ባጭሩ አንድ ሰው እንግዲህ ፍትሐ ነገስቱ ነው የሚለው አንድ ሰው በሌላ ሰው ተገፍቶ ሰው ቢገድልና ተገፋፍቶ የሚፈጽመው ግድያ የሚያስከትለውን ፍርድ የመገመት አቅሙ ተገፋፍተው ሰው እውቀት በታች ከወደቀ ግድያውን ያስፈጸመው አካል ፍርዱን ይቀበላል ይላል። ነገር ግን ገዳዩ የሚያስከትለውን ፍርድ ለመገመት የእውቀት አቅሙ እንዲገድል ካዘዘው በላይ ከሆነ ራሱ ገዳዩ ፍርዱን ይቀበላል እያለ ሄደ። እንግዲህ ቤተ ክርስቲያን ቀርጣ ያስቀመጠችው ነው። መንግስት በደል የፈጸሙትን ወደ ህግ ማቅረብ ከፈራና አቅም ካነሰው ቤተ ክርስቲያኗ ለዓለም ይግባኝ ማለት እንደምትችል የቅዱስ ጳውሎስን መርሆ ጠቅሰው ተናግረዋል።